በሰጠን ዘመን ሁሉ ሐሳብህን እንድናገለግል ኃይል እንድትሆነን እንማጸናለን። እነዚህን አነስተኛ ዘመኖቻችንን በሰላም እንድታስፈጽመን ባሪያዎችህን ከፍርሃት እንድትፈታን ሥጋችንን፣ ነፍሳችንን፣ መንፈሳችንን በአንተ ሰላም እንድትባርክ አቤቱ እንለምናለን። ጻድቅ አባት ሆይ ምሕረተ ብዙ የሆንክ እጅህ ሁሉን የሚያጠግብ በሰማያት ላይ ለረድኤት በደመናት ላይ ለማዳን የምትራመድ እግዚአብሔር በሁሉ የምትሠራ ፈለግ ሳትሻ የለማ መንገድ ሳትፈልግ በባህር በአየርም የምትራመድ እግዚአብሔር አንተ ከምክንያት ልቀህ ትሠራለህ። የሰዎችን አቅም ሳትደገፍ ድንቅ ታደርጋለህ። ስለዚህም እናመሰግንሃለን። በአንተ የሞተው ነገር ሕያው ይሆናል፣ በአንተ የሌለውም ነገር አለ ተብሎ ዘመን ይቆጠርለታል። ሁሉን ቻይ አምላክ ስለሆንክ ደግመን እናመሰግንሃለን። በሕይወታችን በዘመናችን የምንመኘውን የምንከጅለውን ሳይሆን ያልከውን የፈቀድከውን ልታደርግልን ከገዛ ምኞታችንም እንድታድነን ዳቦ ለመንን ብለን ድንጋይ እንዳንለምን ዓሣ ስጠን ብለን እባብን እንዳንጠይቅህ ፈቃዳችንን ታረመው ዘንድ እንለምንሃለን። ቀሪውን ሰዓት የዕድሜ ዘመናችንን አቤቱ ተረከብ። ነፍሳችንን ከፍርሃት ነፃ እንድታወጣት በአንተም የተደላደለች እንድታደርጋት እንጸልያለን። አንተ ንጉሣችን ነህ፣ አንተ ሰሪያችን ነህ። ሳንፈጠር ያየህን በማኅፀን ሸሽገህ የመገብከን በዚህ ዓለም ላይ ካለማወቃችን ከክፉዎችም ተንኮል የጠበቅከን እስከዚህም ሰዓት ያደረስከን አንተ ነህና ክብር ምስጋና ለአንተ እናቀርብልሃለን። እንደ ገመትነው እንደ ፈራነው እንደ ሰጋነውም አይደለም። በብዙ ነገሮች ውስጥ አሳልፈ የዛሬ ሰው ስላልከን እናመሰግንሃለን። ዛሬም ልባችንን በእምነት እንድትደግፍልን ያደረግክልንን እያሰብን ባላደረግክልን ነገር ሁሉ ደግሞ እንዳረግክልን ሆነን ማመስገንን ስጠን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰምተህ የምትረዳ አይተህ የምትራራ የብርሃናት አምላክ እግዚአብሔር ሆይ በዘመናችን ሁሉ ስላገዝከን፣ በዕድሜያችን ሁሉ ስለመራህን፣ በኑሯችን ሁሉ ስለባረከን፣ በመውጣት በመግባታችን ሁሉ ስለጠበቅከን እረኝነትህ ጥበቃ አይቆረቆርምና ውዳሴና ክብር ላንተ ይሁን። የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ ዓለም፣ የሁሉ መኖሪያ እግዚአብሔር ዳርቻዎች አይገድቡህም፣ አድማሳት አይወስኑህም፣ ጥልቀቶችና ምጥቀቶች ልክ አይደሉም። ሁሉ በአንተ ውስጥ ነው። አንተን ግን በክብር የወሰነ ማንም የለምና በእውነት እናመሰግንሃለን። አቤቱ ሆይ ያበላሸነውን ተፈጥሮ በጸጋ እንድታድስልን ወደ ልጅነት ወደ ገራምነት እንድትመልሰን መኖራችንንም ደግሞ ሞገሳዊው በሆነ ጌጥ በሞላው ስምህ አብረቅርቅልን። ከዘመን ጥፋት ምርጫችን ከሚወልድብን ውድቀት በቸርነት አድነን። በበላይነት ሳይሆን በበታችነት በትሕትና በዝቅታ የምንደሰት ሰራዊተ መንፈስ ቅዱስ አድርገን እንደ ቸርነትህ የተረሱትን የምናስታውስበት ልቦና ስጠን። አቤቱ ሆይ ሰርተው የተጣሉትን በር የተዘጋባቸውን ትላንት አደባባዩን የሞሉትን ዛሬ ግን በበሽታ የተሰወሩትን ትላንት ብዙዎችን የመሩትን ዛሬ ግን ዓይናቸው የተያዘባቸውን ትላንት ለብዙዎች ይሰጡ የነበሩ ዛሬ ግን ቁራሽ ያማራቸውን የምናስብበትን ልቦና እባክህ አድለን። እንዳንተ ጌታ ሆይ የተዘጋውን ደጅ ከፍተን የምናይ ሰው እንድንሆን ለተጨነቁ ሁሉ ደራሽ እንድንሆን ጸጋህን አብዛለን። ጌታ ሆይ
ረድተህናልና፣ ጠብቀህናልና፣ አጽናንተህናልና፣ ደግፈህናልና፣ አሻግረህ ለዚህ አድርሰህናልና ከአእምሯችን በላይ ስለሆነው በችሎታችን ስለማንመልሰው ብዙ ውለታ ምስጋና አክብሮት እናቀርብልሃለን። ካለንበት ስፍራ ወደ እኛ ዝቅ ብለህ ያስተማርከን፣ እንደ መረዳታችን መጠን የተናገርከን፣ በቋንቋችንም ያስረዳህን እግዚአብሔር ዛሬም በማስተማርህ ሕያው ነህና በእውነት ልባዊ ምስጋና እናቀርብልሃለን። ተወዳጅ አምላካችን እግዚአብሔር ሆይ ዛሬ በእጃችን ያለው ትናንት ግን ያልነበረን፣ ዛሬ የደረስንበት ለምስጋና ግን ዲዳ የሆንበት፣ ትላንት ስንከጅለው ስንለምነው የነበረ በምኞት ያላቅነውን ስንጨብጠው ግን ብናሳንሰውም አንተ ግን ይቅር ባይ መሐሪ ነህና ዛሬም ደግሞ የሰጠህንን መልካም ነገር ስላጸናህልን በእውነት እናመሰግንሃለን። የሚያደርሰውን ጸጋህን፣ የሚያስፈጽመውን ኃይልህን፣ ለመንግሥተ ሰማይ ክብር የሚያደርሰውን የመንፈስህን ረድኤት ላክልን። በነፍሳችን ላይ እንዳንጨክንባት በነፍሳችን ተወራርደን ደግሞ እናመልክህ ዘንድ ለባሪያዎች እንድታግዘን አቤቱ እንጠይቃለን። በተቀበልነው መጠን መልቀቅን፣ ባገኘነው መጠን መስጠትን፣ ለአንተ ሥራ በኃይላችን፣ በሐሳባችን፣ በገንዘባችን፣ በጸሎታችን መቆም ማደግደግ እንዲሆንልን በሚያልፈው የማያልፈውን ሥራ እንሰራበት ዘንድ አቅም እንድትሰጠን እንማጸናሃለን። ምሕረትህም በእኛ ላይ ያገነንክልን ሰው ሊሰጠው የማይችለውን ከፍቶር የማይገኘውን ደግነት በእጅ የቸርከን አምላክ መግቦትህን፣ ጥበቃህን ከእኛ ላቋረጥክ እግዚአብሔር አብ፣ እግዚአብሔር ወልድ ግናሃለን። መሻርና መለወጥ፣ ማለፍና ማርጀት፣ መድከምና መቃወስ፣ በሰው ሐሳብ መተካት ለሌለው ቃል አቤቱ ሆይ ወደ እኛ ልትመጣ ስላለ ስለ ፍቅር፣ ስለ በረከት፣ ስለ ማዳን፣ ስለ እውነት በእውነት እናመሰግንሃለን። አንተ ብቻ ከንጹሕ ምንጭ ትቀዳለህ። አንተ ብቻ የጠራውን ታቀርባለህ። አንተ ብቻ ለሕይወት ትገልጣለህ። አንተ ብቻ ልብን አድራሻ አድርገህ ትናገራለህ። ጌታ ሆይ አስተምረን፣ ተሰርተን አላለቅንምና ጌታ ሆይ ገስጸን፣ በቀናው መንገድህ ምራን። ዘመናችን ደግሞ ያንተን ድምፅ እየሰማን እንዲፈጸም እንዲጠናቀቅ አቤቱ እንለምንሃለን። ኃያል ገናና የአጽናፈ ዓለሙ ገዢ በሰማይና በምድር የሚታየውንና የማይታየውን የምትገዛ በወደድክ ጊዜ ደግሞ ስታሳልፈው የሀብት ቅስረት የማይገጥምህ ጌታ በእውነት ሁሉን እንደ ፈቃድ አጽንተሃል። ሁሉን እንደ ፈቃድ ታደርጋለህ። የሁሉ ስታደርግ ይህን ለምን አደረግክ የሚል የበላይ ተቆጣጣሪ ተቆጪ የሌለብህ ጌታ የመጨረሻው ዳኝነት፣ የመጨረሻው ስልጣን፣ የመጨረሻው ኃይል፣ የመጨረሻው ምሕረት፣ የመጨረሻው መድኃኒት አንተ ስለሆንክ ጌታ ሆይ እናመሰግናለን። ቅዱስ አባት ሆይ ከድካማችን እንድንበረታ፣ ከጠመመው መንገዳችን እንድንቀና፣ ከጨለመብን ነገር ሁሉ ብርሃን እንድናገኝ፣ መላ ላጣንበት ነገር ዛሬ ውልና ፍቺው እንድናገኝ በስምህ እንማልድሃለን። በቃል ውስጥ የሕይወት ቁልፍ አለ፣ የእውነትም ብርሃን አለ፣ ነፃ የሚያወጣ ኃይል አለ። በቃል ውስጥ ሐዘንን የሚያሸንፍ ቅባት አለና ያው ቃልህን ላክልን። ከአንተ ጋር መሆናችንን ያየ የተበሳጨ ጠላት ምክሩ ሁሉ ሊሰርቅ፣ ሊያርድም፣ ሊያጠፋ የሚመጣ ነውና ከዲያብሎስ ወጥመድ የሲኦልም ራት ከመሆን በቸርነት አድነን። ስለ ቸርነት ጊዜውን አሳልፈ ዛሬን እናይ ዘንድ ዛሬ ብለን ደግሞ በመብት እንጠራት ዘንድ ጸጋህን ስላበዛሃልን ክበር ተመስገን። ጌታ ሆይ እያንዳንዳችን ካለንበት ፍርሃት በምሕረት እንድታወጣን ቀና ብለን ለመሄድ በመተማመንም ለመውጣትና ለመግባት የመንፈስህ ኃይል እንዲጎበኘን እንጸልያለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ
ለተቸነከረው እጅና እግሮች ለረገፈው መንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ በፈለጉ ጊዜ የማትታጣ በሁሉ የሞላ ዕጣችንን አንተው ጋር ያደረግክልን በቤትህ እንድንኖር የፈቀድክልን ጌታ በረሃው እንዳያቃጥለን ዋዩ እንዳያሰጥመን ጥላ ከለላ ስለሆንከን እናመሰግንሃለን። በቀራንዮ መስቀል በሕማም በመከራህ ደግሞ የወለድከን ልጆች ገንዘቦች ያደረግከን የዋጀህን በስማችን የጠራህን ለርስተ መንግሥተ ሰማያት የመረጥከን ከመላእክት ጋር እንደገና ለመዘመር ዕድል የሰጠህን ጌታ ክብርም ውዳሴም አምልኮም ለአንተ ብቻ ይሁን። አቤቱ ሆይ ዛሬም የሚፈሱ ብዙ እንባዎች አሉና በአንተ መታበስ ይሆንላቸው። በተደነቀው ምሕረት ሁሉም በከለለው ይቅርታ ሁሉም ባጠገበው በረከትህ ያኖርከን የዛሬ ሰው ያልከን ጌታ ትከሻ በመሸከሙ የማይዝል እጅህ በመስጠቱ የማይነጥፍ ክቡርና ውድ አምላክ ነህና አሁንም እናመሰግናለን። መሐሪ ይቅር ባይ ሰውንም የምትወድ አምላካችን እጅግ ስለማርከን በፍቅርህም መዓዛ ስበ ወደ ራስህም ስላቀረብከን ልጆቼ ወዳጆቼ ብለህ በክብር ስም ስለጠራህን የራስህንም ስም ሰጥተህ ክርስቲያን ስላሰኘህን እናመሰግንሃለን። በፊትህ እንድንሆን ለክብርህ እንድንዘምር ታላቅነትህንም ደግሞ እንድንሰማ ሚስጥርህንም እንድንረዳ ስላገዝከን ከአንተ በቀር ተናግሮ የሚያሳርፍ ተናግሮ ነፃ የሚያወጣ ለልብ የሚናገር ከአንተ በቀር እውነተኛ መጽናናት የሚሰጥ ማንም የለምና እናመሰግንሃለን። ስላደረግክልን ከእኛም ጋር ስላለ የማይዝሉ ክንዶች የማይላሉ እጆች አጥብቀው ስለያዙን ጌታ ሆይ በሕልውና በአምላክነት በአፍቃሪነት በችሮታ የማትጠረጠር እግዚአብሔር ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ብቻ ይሁን። አባቶቻችን የወደዱህ ያመለኩ የሰገዱልህ የተገዙልህ ዘመናቸውን የሰጡ ራሳቸውን መስዋዕት አድርገው በእሳት በስለት በጦር ፊት የደፈሩልህ እግዚአብሔር በእውነት አንተ የሰው ልጆችን ትወዳለህ፣ ፍቅርህም የፍቅር ሰራዊት ያደርጋልና እናመሰግንሃለን። የተወደድክ አምላካችን ሆይ ስለ እኛ የተሰቀልክልን በቀራንዮ ለድህነትን የሰጠህን አንተ ቤዛችን አንተ መታመኛችን ነህ። ከነጣቂ ከአውሬ ደግሞ በላባዎች በአክናፈ ረድኤት የከለልከን ከጠላታችን ቀድመ ነፍሳችንን የተቤዠሃት አምላክ ከገዛ ሀሳባችንና ጠላቶቻችን ከተመኙብን ነገሮች ያዳንከን እግዚአብሔር እናመሰግንሃለን። ጌታ ሆይ ከማስመሰል ሕይወት ወጥተን በእውነት አንተ እንድንከተል ከግብዝነት ተውኔትም ወጥተን የጽድቅ አገልጋዮች እንድንሆን ስለመከርከን ሞተን ከመኖር ኖረን እንሞት ዘንድ የሐቅንና የጽድቅን የእውነትና የሕይወት መንገድም ስላመለከትከን እናመሰግናለን። በዚህ በመጨረሻው ዘመን ሁሉ በተፈጸመበት ትንቢቶች ሁሉ እየተጠናቀቁ የዘመን ስፍሮች ሁሉ ወደ ማብቂያው ወደ ማጠንጠኛው ወደ መመለሻው እየሄደ ባለበት ዘመን ላይ ባሪያዎችህን በቸርነት አስበን። የዘላለም ቅዱስ በብርታት በኃይል በግርማ በችሮታ የምትኖር አምላካችን እግዚአብሔር ሆይ እጅግ እንወድሃለን፣ እጅግ እናከብረሃለን፣ እጅግም እንገዛልሃለን። ጌታ ሆይ ጉልበታችን ቢሳነው ልባችን ግን አንተን ብቻ ነው መከተል የሚፈልገው። ኑሯችን ባይሳካለት መሻታችን ሁል ጊዜ አንተን ማስደሰት ነው የሚፈልገው። በምኞታችን መጠን በመሻታችን ልክ ክብርና ምስጋና ላንተ ይሁን። ምኞታችንን ከወረስከው ተግባራችንንም ትወርሰዋለህና ወደፊት ስለምንገዛልህ ዘመኖች ደስ እያልን እናመሰግንሃለን። ፈቃዳችንን ጥለን ፈቃድህን ስለምናከብርባቸው ዘመኖች
እንደ ቃል ስለምንራመድባቸው ስለሰፈርክልን ዕድሜዎች ሁሉ ጌታ ሆይ እናመሰግናለን። የዘላለም ብርታት፣ የዘላለም ግርማ፣ የዘላለም ኃይል፣ የዘላለም ችሎታ ያለ የእኛ ጌታ ክርስቶስ ሆይ ከፍ ከፍ እናደርጋለን። ስለ ምሕረትህ ታላቅነት መድኃኒትን አዘዝ ስላዳንከን፣ ክንድህን ዘርግተህ ስለታደግከን፣ እጅህን ፈተህ ስላጠገብከን፣ በዓይኖችህም ደግሞ መተኛት መንቃታችንን ሁሉ አንተ ስለተቆጣጠርክ፣ መግባት መውጣታችንን ሁሉ አንተ ስለመራ ከልብ እናመሰግናለን። ቅዱስ አባት ሆይ ያለ አንተኛ ተኝተን የማንነቃ ወጥተን የማንገባንን በአንተ ግን በልዩ ከለላና በድንቅ ፍቅር ሕያው ተጠብቀናለንና የጸጋ ትርፍ ስለሆነችው ስለዚህ ቀን እናመሰግናለን። አቤቱ ሆይ ዘመናችንን፣ መንገዳችንን፣ መሻታችንን፣ መልካም መስሎ የታየንን ስህተታችንን ሁሉ ይቅር ብለህ በጸጋ ጉልበት ተቀበለን። ያደረግክልንን ደግሞ እንድንቆጥር የሠራህልንን ሁሉ እንድናስተነትን ዘወትር ያንተን ነገር ማሰብ አብዛለን። በፊትህ እንድንቆም ጸጋህና ምሕረትህ ሞገስና ብቃት ይሆነን። ጥበብ ያንተ ነውና አንተ ስትገልጥ እንናገራለን። ማስተዋል ያንተ ነውና አንተ ስታስተውልልን እንሰማለን። ጌታ ሆይ ኃይል ያንተ ነውና አንተ ኃይል ስትሰጠን እንኖራለን፣ እናፈራለን። እባክህ ጌታ ሆይ ክብር ባለው መንፈስ፣ ጸጋ ባለው መንፈስ ከእኛ ጋር አሁን የጊዜው ባለቤት፣ የስፍራዎች ሁሉ ጌታ፣ የሕይወታችን ተቆጣጣሪ፣ እስትንፋሳችንን ጨብጠህ የያዝክ፣ በምሕረትህ ያቆምከን፣ በፍቅርህም ብዛት የደገፍከን፣ ኑሩ ብለህ ፈቃድ የሰጠህን፣ አንተ ጋር ርስትን ያዘጋጀህልን፣ በልብህ ስፍራን የሰጠህን ጌታ እናመሰግናለን። ዛሬም በሚያጽናና ቃል ልታጽናናን፣ በሚፈውስ ቃል ልትፈውሰን፣ በሚያበረታውም ድምፅህ ልታበረታን ውድ ሆኗልና ጌታ ሆይ ተመስገን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተወጋው ጎንህ፣ በተቸነከረው እጆችና እግሮች በእንተ ማርያም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አደባባይ በምስጋና የደመቀ በመቅደስህ ታላቅነት ሲነገር የሚኖር አመስጋኞች መላእክትና ሰዎች ባልተፈጠሩበት ዘመን አንተ ግን ባህሪህን እያመሰገነ አንተ በአንተነት ከብረህ የምትኖር እግዚአብሔር ሆይ በእውነት እናመሰግንሃለን። ዝና ይነገርልሃል፣ ግብር ይወራልሃል፣ ታምራትህ ይተረክልሃል። ታላቅነትህ ከዘመን ዘመን እያበራ ይኖራል። ጌታ ሆይ ለእኛም ስላደረግከው መልካም ነገር ሁሉ ተመስገን። በፍቅርህ ዓመፃ የሌለብህ ቅዱስ የሆንከው ጌታ፣ በቸርነትህ ጉድለት የሌለብህ ፍጹም የሆንከው ጌታ፣ በምሕረትህ ቂምና በቀል የሌለብህ ሩኅሩህ የሆንከው ጌታ እናመሰግንሃለን። በከፍታ የምታስደንቅ፣ ከፍታ የማያሰጋ፣ ከፍታ ወደ ዝቅታ የማይለወጥ፣ ሰዎች ያልሾሙ፣ ሰዎች የማይሽሩ፣ መላእክት ከፍ ያላደረጉ እነርሱም ዝቅ የማያደርጉ፣ ከጠላት ብዛት የተነሳ መንበርህ የማይነቀነቅ ጽኑና ኃያል ሆነ የምትኖር ጌታችን ሆይ በእውነት አምልኮ ላንተ ብቻ ይሁን። አቤቱ ሆይ ዓይን እያለን ያላየንህ፣ ልብ እያለን ያላሰስንህ እኛን ጨለምተኞቹን ዛሬም በቃልህ ልታበራልን፣ በመንፈስህ ልታስጠብበን ስለወደድህ በእኛ ተስፋ ያልቆረጠው አባትነትህ ከዘመን ዘመን የተባረከ ይሁን። ጌታ ሆይ ዛሬም ስለምታይ፣ እኛን ስለምታየን፣ ኑሯችንን ስለምታየው፣ ጉድለታችንን ስለምታየው፣ ጥያቄያችንን ስለምታየው፣ ማቃሰታችንን፣ ስለ ሀገራችን፣ ስለ ሕዝብ ያለብንን ምጥ ስለምታየው፣ የሰው ልጆች ደግሞ ስላለባቸው ጭንቅና መከራ ሁሉ በዚህ ሁሉ ዓይኖች ዛሬም ያያሉና እናመሰግንሃለን። ጌታ
ጌታ ሆይ ብዙ ያሉን ዛሬ የሉንም፣ ዛሬ ያሉንም ነገ አይኖሩንም። አንተ ግን ትላንትም የነበርክ ዛሬም ያለ ወደፊትም የምትኖር አንተ ያህዌ እግዚአብሔር በእውነት ክበር ተመስገን። ለስምህ ዝማሬ እናቀርባለን፣ ለታላቅነትህ ውዳሴ እንሰዋለን፣ ለጌትነትህ እንዘምራለን። በማይታክት አንደበት አንተን ማመስገን ይሆንልን። ስለ አንተ የሙገሳ የውዳሴ የአክብሮት ቃል ይጨመርልን። ወደር የሌለህ አምላካችን አንድ የሆንከው ንጉሣችን ሁሉን ስትከውን ብቻህን ጠቢብ ብቻህን ኃያል የሆንከው የሰራዊት ጌታ እግዚአብሔር እናመሰግንሃለን። ሁሉ ያንተ ሆኖ ሳለ ከኛ የምትፈልግ አንደበትን ሰጥተህን ምስጋናን አምጡ የምትል ሳትቀበል የምትሰጥ ሳትቀበል ለለመን ሁሉ የምትሸር ዕዳ እንዳለበት ዕዳ የምትከፍል ጌታ በእውነት ምስጋና ላንተ ይሁን። ቸርነትህና ምሕረትህ እጅግ ብዙ ነው። ቁጣ ንዴት የለበትም፣ ተግሣጽህም የባህሪ መናወጥ የለበትም። ጌታ ሆይ አንተ በተግሣጽህም አንተ በቁጣህም አንተ በበትርህም ድንቅ ነህና በእውነት እናመሰግንሃለን። ልባችን ከአንተ ሲንሸራተት ብዙ ዘመን አውቀንህ እንዳላወቀ ቀምሰን እንዳልቀመሰ ለመኖር ስንከጅል አለማወቃችንን ስላዘንክለት ብሩክ ስምህ የተባረከ ይሁን። ይህን ዘመን በመዓዛ እንድታጣፍጠው የቅዱስነትህ ኃይል ከእኛ ጋር እንዲሆን ማዳን ምሕረትህም እንዲከተለን አቤቱ እንማጸናሃለን። ቸር ሰው ወዳጅ እግዚአብሔር ሆይ በዚህ ሰዓት ላይ አንተ የምታስፈልጋቸው ብዙ ሰዎች አሉ። በጦርነት በቸነፈር በረሃብ በስቃይ በሰቀቀን የሚኖሩ በኑሮ ውድነት የሚሰቃዩ ብዙ ሕዝቦች አሉ። ጌታ ሆይ መከራውን ሁሉ የመጣውን ፈተና እንደ ገለባ እንድታቀለው ደግሞም እንድትመልሰው እንለምንሃለን። በምድር ላይ ላሉ ገዢዎች ሁሉ ማስተዋልና ምክር እንድትሰጣቸው አእምሯቸውን አንተ እንድትቆጣጠር ቀና የሆነውን ምክር ደግሞ እንድታድላቸው ለሕዝብህም የእረፍት ምክንያት የመዳን ቀንድ እንድታደርጋቸው አቤቱ ሆይ እንጠይቃለን። የሰጠህንን ዘመን እንድትባርክ ጉዞአችንን በሰላም እንድታስፈጽም ባርከህ ለበረከት እንድታደርገን አቤቱ ደጅ እንጠናሃለን። በሚናወጡ ዓለምና ወዳጅነት ላይ በሚናወጡ ሰዋዊ ፍቅር ላይ የማይናወጥ ህልውና የማይናወጥ መንግስት የማይናወጥ ወዳጅነት ያለ እግዚአብሔር በሰማይና በምድር ከልባችን እስከ አርያም ምስጋና ላንተ ይሁን። የበረሃ ጓደኛ የምድረ በዳ አነጋጋሪ የሆንከን ሰው በሌለበት ሰው ባልተገኘበት ዘመን ሰው ሆነ ወደ እኛ የመጣ ሰው የሆንክልን ሰው ሆነ ያረጋጋህን ሰው ሆነህም በመስቀል ላይ ሞተ ያዳንከን እውነተኛ ወዳጃችን የነፍሳችንም ካስማዋ ከማዕበል ከወጀብ ከነፋስ ሁሉ የጸናችብህ ጽናቷ አንተ ነህና እናመሰግናለን። ታላቅነትህ ሲነገር የሚኖር በቅዱሳን አንደበት በመላእክት ምስጋና ዘወትር የምትመሰገን የምትሰለስ የምትቀደስ እግዚአብሔር አሁንም ደግመን እናመሰግናለን። ጻድቅ አባት ሆይ ይህች ምድር ፈራጅ አጥታ የቅን አስተዳደር አጥታ ግፈኞችና አመፀኞች ጉልበተኞችም እየፋነኑ ምስኪኖች ድሆች ጾም አዳሪዎች በችግራቸው ላይ ችግር በረሃባቸው ላይ ሞት እየታወጀባቸው ይረግፋሉ ይወድቃሉ። እያንዳንዱ ቀን ሰቆቃ ያንተ ሕንፃ ሰው ሲፈርስ ማየት ሆኗልና አቤቱ ለምድር ትፈርድላት ዘንድ ለድሆቿም ደግሞ ታዝን ዘንድ እንማለድሃለን። ጌታ እግዚአብሔር ሆይ ዝናህን ለማውራት እንድታበቃን ሁልጊዜም በአንተ ደግነት አንደበታችን ርዕስ እንዲያገኝ ስምህን እንድታሳውቀን ስምህን እንወደው እናፈቅረው ስምህን ድል እንነሳበት እናሸንፍበት ዘንድ ስምህ አክሊል ጌጥ እናደርገው ዘንድ እባክህ አግዘን። በተለያየ የኑሮ ውጣ ውረድ ውስጥ ለሚያልፉ ወገኖች
ምን እንደቸገራቸው ምን እንደጎደላቸው መቁጠር እንኳን አቅቷቸው፣ ነገር ግን ሕይወት ባዶ የሆነባቸውን ሁሉ በቸርነት አስባቸው። የሚያጽናና የሚያረጋጋ መንፈስህን ከጸባዖት ላክልን። ቀኑ እንድትባርክ ያለንበትን ስፍራ ሁሉ እንድትቀድስ ምንናገርበት ጥበብ የምንሰማበትንም ማስተዋል እንድትልክ አቤቱ እንማልድሃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተወጋው ጎንህ በረገፈው መልክህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ የዓለም ተስፋ እግዚአብሔር ሆይ አንተ ታራቂ ልበ ሩኅሩህ ሰማያዊና ምድራዊ በረከት ያለ ሰውን የምትወድ ለሁሉ የባህሪህን ያንተ የሆነውን ስጦታ የምትቸር ጌታ በእውነት እናመሰግንሃለን። ኃጢአተኛውን ብትወደው የሚከስህ የሌለ፣ ወንጀለኛን ብታጸድቀው የወንጀለኛ ተባባሪ ብሎ የሚዳኝ የሌለ፣ ስትፈታም ስታስር ፍቅር የሆንክ ጌታ፣ ስትምርም ስትቀጣም ጻድቅ የሆንክ አምላክ አንተ እናመሰግንሃለን። ገበሬው አንተን አምኖ ይዘራል። ከሞተ እህል ብዙ ዘለላ ብዙ ፍሬ የሚያኖር በረከት ይወጣል። ከሞት ውስጥ ሕይወትን የምታወጣ ተኝተን እንድንነቃ ስልጣንን አቅምን የምትሰጥ እግዚአብሔር በእውነት እናመሰግንሃለን። በዚህ ዓለም ላይ በዚህ ዘመን ስለተከልከን እናፈራም ዘንድ በመንፈስ ውሃ በቃልህም ምንጭ ሁል ጊዜ ስለምታጠጣን ፍሬ ባይገኝብንም ከአምና ከካቻ ምና በሚቀጥለው ደግሞ ያፈራሉ ብለህ ተስፋ ስላደረግከን በእኛ ተስፋ ያልቆረጥክ ጌታ ስምህ ብሩክ ቅዱስ ይሁን። አቤቱ ሆይ እንደ ቀትር ትኩሳቱ ዋዩ አፉን በከፈተበት በዚህ ዘመን ለእኛ ጥላ ከለላ መደበቂያ መሸሸጊያ ማምለጫ ትኩሳትን ማሳለፊያ ስለሆንከን ሰማይ ቆመ የጠራህን ግቡ ላይ ሆነ ኑ ልጆቼ ያልከን ጌታ ከከናን ይልቅ የሚሻል በረከት ለእኛ ስላዘጋጀ እስራኤል ዘነፍስ ተብለን እንጠራ ዘንድ ደግሞ ስለፈቀድክልን ክብር ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ በሕይወት ጉዟችን በሕይወት ሩጫችን በሕይወት መንገዳችን የምንሸነፍ ሳይሆን የምናሸንፍ፣ በመንገድ የምንቀር ሳይሆን ጉዟችንን የምንፈጽም እንድታደርገን ኃይልና ብርታት ከሰማይ እንዲለቀቅልን አቤቱ እንጠይቃለን። በዚህ ዘመን የበረሃ ጥላ የምድረ በዳ ምንጭ ስለሆንክልን አንተ የክብር ደመና፣ አንተ የማትነጥፍ ወንዝ፣ አንተ የተባረከው ተስፋችን ሆይ የመጣኸው የምትመጣው በልባችን ያለኸው በአርያም የነገሥከው ዓለምን ሳትለያት አረገህ የተባልክ ከእኛም ሳትለይ ትመጣለህ ተብለ ተስፋ የምትደረግ ጌታ በእውነት አሁንና ዘላለምን ትገዛለህና ምስጋና እናቀርብልሃለን። ዛሬም ፍጥረት ይህንን ብርሃን ይህንን ወጋገን እንዲያዩ ፈቅደሃልና ኃጢአታችን ስላላጨለመው በደላችን የፍጥረትን ሩጫ ስላልገታው በአንተ ቸርነት በይሁንታ ይቀጥል ይራመድ ስላልክ ዛሬም በሕይወት አለንና ዛሬም የመኖር ሥርዓት ቀጥሏልና እናመሰግንሃለን። አቤቱ ሆይ የኃጢአታችን ብዛቱ የሰውነታችን ክፋቱ ከመጠን ያለፈ ተርፎም የሚፈስ ነው። አንተ ግን እንደኛ አይደለህምና በምንሰማው በዚህ ቃል በማጽናናት ወደ እኛ እንድትመጣ ያዘኑ የተጎዱ ተስፋ ያጡ ሁሉም ነገር ጨለማ ሆኖ የሚታያቸው ቤታቸው የከዳቸው ንብረት፣ አቅም፣ ጤና ሁሉ የራቃቸውን በቸርነት እንድታስብልን አቤቱ እንማልድሃለን። ከምንሰማው ቃልህ የተነሳ አቤቱ በረከት፣ አቤቱ አቅም፣ አቤቱ ደስታ እንዲሆንልን እንማጸናሃለን። ሰውን የምትወድ ጌታችን ሆይ ቀሪ ዘመናችንን ሁሉ እንድትባርክልን ያንተ የሆነውን በጎነት ሁሉ እንድትጨምርልን ክፉ
ክፉን ሁሉ እንድታሳልፍልን፣ ሰላምን እንድትሰጠን፣ ሕዝብህን እንድታረጋጋ፣ የሚመሩንንም ደግሞ በአንተ ሰላምና በረከት እንድትጠብቅ እንማልድሃለን። በምሕረትህ ታላቅነት ሁሉን እያሳለፍክ ሁሉን እያሻገርክ የማናየውን እያየህልን የማንሰማውን እያደመጥክልን ስላሻገርከን የዛሬ ሰው ስላልከን በቃለ ሐሰት በፍቅር ወረት በመስጠት መታዘብ የሌለብህ አምላካችን ሆይ ምስጋና ለታላቅነትህ እናቀርባለን። ከቃለ ገበታ ሁላችንን ጠግበን ነፍሳችንን ከዚህ ዓለም ረሃብና መራቆት ሁሉ አስታግሰን በአንተ ፍስሐ ለመመለስ እንድታበቃን አቤቱ እንጠይቃለን። ቅዱስ አባት ሆይ ከዕጣን ይልቅ በሚያውደው መዓዛ ባለው ስምህ ሕይወታችንን፣ ኑሯችንን፣ ጓዳችንን ስላጣፈጥክ አንተ የጨለማ መብራት፣ አንተ የሕይወት ወጋገን፣ አንተ የእምነታችን መሪ፣ አንተ የነፍሳችን እረኛ፣ አንተ ታማኙ ጌታ በእውነት ልባዊ ምስጋና እናቀርብልሃለን። ሁል ጊዜ በዘመናችን ሁሉ፣ ሁል ጊዜ በዕድሜያችን ሁሉ፣ ሁል ጊዜ በድካም በብርታታችንም ስላልተለየህን እንዳንተ የሚወዳጅ እንዳንተ ይቅር የሚል እንዳንተም የሚጠጋጋ እንዳንተ የልብ አውቃ ማንም ስለሌለ ባሪያዎችህን ይቅር እንድትለን በምሕረትህም በይቅርታም ብዛት እንድታስበን በዚህ ዘመንም ደግሞ ለመራመድ ጉልበት ለማፍቀርም አቅም እንድትሆነን እንማጸናሃለን። አቤቱ ሆይ በአንደበታችን ላይ የበላይ እንድታደርገን የምንናገረውን እንድናስተውለው ጸጋህን እንድታበዛልን በአንደበታችን የምንጠግን እንጂ ሰዎችን የምንሰብር የክፋት ምክንያት እንዳንሆን ጸጋህ እንዲጋርደን አቤቱ እንማጸናሃለን። አንደበታችንን ለምስጋና ክፈት። ምሬትን ሁሉ፣ ስድብን ሁሉ፣ ሰውን የሚጎዳ ነገር ሁሉ፣ መርዛማ ስለት ያለበት ነገር ሁሉ ከአንደበታችን እንዳይወጣ አቤቱ በጸጋ እንድትታደገን እንለምንሃለን። ሀገራችንን ኢትዮጵያን በቸርነት እንድታስባት የምሕረት የጉብኝት የጸጋ የበረከት ዘመን እንድታደርግላት ለሕዝቡ ሁሉ፣ ለሕፃናቱ፣ ለወጣቶቹ፣ ለአረጋውያን፣ ለጎልማሶች፣ ለሴቶችና ለወንዶች ሁሉ የሞገስ የክብር ዘመን እንዲሆን እንማጸናሃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለህና የነበርክ ለዘላለምም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። ፍጥረትህን ሳታስጨንቅ በሰላም ሳታስጠብብን በእረፍት የምትመራ አንተ ብቻ ስለሆንክ ለሁሉ የምትራራ ክንድህን ለረድኤት እጅህን ለበረከት የምትዘረጋ እንባን ከዓይን የምታብስ የልብን ሐዘን የምታስረሳ እግዚአብሔር ዘላለማዊ ንጉሥ ሆይ እናመሰግንሃለን። ጌታ ሆይ አንተ የምትሰማው ለመርዳት ነው፣ የምታየውም የወደቀን ለማንሳት ነው። ከንቱ መስማትና ከንቱ ማየት የለብህም። ለሁሉ እጆች የተዘረጉ እጅ አንዱን ሲያረካ አንዱን የማያስጠማ ነውና ፍጹምነትህን እናመሰግናለን። የወደዳቸውን እስከ መጨረሻው ወደዳቸው ተብሎ የተጻፈልህ የዘላለም ወዳጃችን ፍቅር የማያጠራጥር ነው። እኛ አንተን መውደዳችን ቢያጠራጥረንም አንተ እኛን መውደድ እርግጥ ነውና በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ ጻድቅና እውነተኛ በሥራም የታመንክ ነህ። በዘመናት ሁሉ ብሩክ እጅህን ዘርግተህ የተራበውን ፍጥረት አጠገብክ፣ ምስኪኖችን በሞገስህ ቀለልክ። አንተ ኃያል፣ አንተ ጽኑ፣ አንተ ገናና ነህና በሰማይና በምድር ክብር ምስጋና ላንተ ይሁን። ጌታ ሆይ ረድኤታችን አንተ ነህ፣ መታመኛችንም አንተ ነህ። እስትንፋሳችንን የምትመልስ ልውጣ ልውጣ የሚለውን ሕይወታችንን ቆይ እርጋ ባለህበት ጽና የምትል አንተ ነህ።
ጌታ ሆይ እኛ ስንጨርስ አንተ ትጀምራለህ። እኛ ደከመን ስንል አንተ ትበረታለህ። በእውነት እናመሰግንሃለን። ተወዳጁ አምላካችን እግዚአብሔር ሆይ አንተ ስለ ቸርነትህና ስለ ምሕረትህ ብዛት ባታበረታን፣ ባታጽናናን፣ በኃይልህ በስልጣን ባታቆመን ምን እንሆን ነበር? እያንዳንዱ ቀንና እያንዳንዱ ሰዓት የሚያስፈራ ልጆችህን አንተ በጸጋ በኃይልህ በክብር ስለሸለምከን እናመሰግንሃለን። ጌታ ሆይ ከእኛ ጨርሰን ከአንተ እንጠብቃለን። ከምድር ጨርሰን አንተን ብቻ ተስፋ እናደርጋለን። በእውነት አንተ ለሚያምን ሁሉ ታማኝ፣ ለሚጠሩ ሁሉ አዳኝ ነህና ቅዱስ ስምህን እናከብራለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር የእኛም የጸጋ አባታችን የሆንክ እግዚአብሔር በማመን አባት ብለን የምንጠራ ስም የከበረ ስም መዳኛችን ስም ማምለጫችን የሆነ የሰራዊት ቅዱስ የመላእክት ሁሉ ምስጋና የቅዱሳን ሁሉ ክብር የሆንክ እግዚአብሔር እናመሰግናለን። ምሕረት ብዙ የሆነ የሚወጣውን የሚገባውን የሚወለደውን የሚሞተውን ሁሉ የምትሰበስበው የምታመጣው የምትመልሰው የምታስገባው የምታስወጣው የምታስተኛው የምታነቃው አንተ ነህ። የሁሉ ስታደርግ ደከመኝ ብለህ የፍጡር እርዳታ አልጠየቅም። አንተ ከሃሊ ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ አምላክ ነህ። ጊዜ፣ ዘመን፣ ሁኔታ አይገድብህምና በእውነት እናመሰግንሃለን። ጻድቅ አባት ሆይ ስልጣን ያንተ ስለሆነ ሕያው አለን። ስልጣን ያንተ ስለሆነ ሕይወት እየቀጠለ ነው። ስልጣን ያንተ ስለሆነ የሰው ልጆች በክፋታቸውና ባመጻቸው የዓለምን ዕድሜ እንዳያሳጥሩት ዛሬም ታሪክንና ዘመንን እያስቀጠልክ ነውና ተመስገን። በደላችን ኃጢአታችን ካመጣብን የቁጣ ትኩሳት ሁሉ በምሕረት ጥላ ጋርደህ ይህን ዘመን የምናልፍ የምንሻገር አልፈን የምናወራ ሰዎች እንድታደርገን ቅዱስ አባት ሆይ ረግረግ ከሆነ ከዚህ ዘመን አውጥተህ በዓለቱ ላይ እግሮቻችን እንድታቆም የጸናኸው አንተ እንድታጸናን አቤቱ እንጠይቅሃለን። ጌታ ሆይ ስልጣን ወደ ምድር እንዲመለስ ዓለም የክብር ቤት እንድትሆን ነውርና ኃጢአት ዝቅ ዝቅ እንዲል የሰው ልጅ ብርሃንና ጨለማን ክብርና ውርደትን የሚለይበት ጥበብ ከሰማይ እንዲወርድለት አቤቱ እንማጸናለን። ይህን ሁሉ ፍጥረት ዓለም ሰውና እንስሳውን ስፍር ቁጥር የሌላቸውን መላእክትን እንደ አንድ ሰው እንደ አንድ ስብዕና ታስተዳድረዋለህ። በእውነት ለችሎታ መመርመር ለጥበብ መፈተን የለብህምና ጌታ ሆይ ተመስገን። ተወዳጁ አምላካችን ሆይ የመሆንን ሕይወት እንድትሰጠን በእውነት እንድናምን በእውነት እንድናፈቅር በእውነት ተስፋ እንድናደርግ አቅም እንድትሆንን እንጠይቃለን። ይህን ዘመን በቸርነት አሳልፍልን ጌታ ሆይ። በኃይልም በጥበብም በጉልበትም በብልሃትም የሚታለፍ ዘመን አይደለም። ማለፍ ባንተ መሻገር ባንተ ነው። ኢየሱስ ክርስቶስ በተባለው ስምህ በስምህ ሰረገላ አሻግረን አቤቱ ሆይ ጻድቅ ወደ ስምህ ሩጦ ተሸሽጎ እንደሚያመልጥ ከፍ ከፍ እንደሚል ተጽፏል። እኛም ወደ ጸናው ስምህ እንገሰግሳለን። በስምህ አድነን። በስምህ የሚመሩን እንድትባርክ ሕዝብህን እንድትባርክ በስምህ የምድር ወገኖችን ሁሉ እንድትባርክ ስልጣን በምድር ላይ እንዲመጣ የቀን መሪዎች በምድር ላይ እንዲመጡ ቀና ሕዝብን በምድር ላይ እንዲመጣ አቤቱ እንጸልያለን። የማናየውን የምታይልን የማንሰማውንም የምትሰማልን ዓይኖች በረድኤት የሚጠብቁን ሽፋሽፍቶች ሳይደክሙ እኛን የሚንከባከቡን ጌታ ይቅር እንደተባለ በስምህ እንደዳነ በእምነት ሊከብር እንደተጠራ ሰው ሆነን ምስጋና እናቀርብልሃለን። በመውጣት በመግባታችን በመተኛት በመንቃታችን ሁሉ ያንተ ጥበቃ
ከለላና ቸርነት ምሕረትና ማዳን ከኛ ጋር ስለሆነ ለባሪያዎች ደግሞ በዚህም ዓለም በወዲያኛውም ዓለም የሁለት ዓለም ባለቤቶች ስላደረግከን በፍጥረታችንም ምድራዊና ሰማያዊ እንሆን ዘንድ ስለፈቀድህ በእውነት የመረጥክልን ሰውነት ክቡር ነውና እናመሰግንሃለን። መንፈሳችንን በጽድቅ እንድትቃኘው ልቦናችንንም በቅንነት በፍቅር እንድትሞላው አንተን በሚያስብ አንተንም በሚያዘክር ሕሊና ውስጥ መኖር እንድታድለን አቤቱ እንማጸናሃለን። ነቢዩ ዳዊት እንደተናገረው አቤቱ ንጹሕ ልብን ፍጠርልን፣ ላለፈው በደላችን ስርየትን፣ ለሚመጣው ማንነታችን አቤቱ ንጹሕ ልብ አድለን። ቃል ከሰማይ እንዲመጣ በልተነው እንድንጠግብ፣ በልተነው እንድንወዛ፣ በልተነው ኃይል እንድናገኝ፣ በልተነው ለሥራ እንድንሰማራ ጸጋ ያግዘን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ አንተ እናከብርሃለን። የኃያላን ኃያል የነገሥታት ንጉሥ የአማልክት አምላክ አቻ መሳይ ተካካይ የሌለህ የእኛ ጌታ ስለ ቀኑ ስለ ውሏችን ስለ ረድኤትህ ስለ ድጋፍህ በሰላም ነፍሳችንን ስለጠበቅ ቃልህን ከሰማይ ስለላክልን ለአንተ ምስጋና ከልባችን እናቀርባለን። በዘመናችን በሰጠህን ዕድሜ ሁሉ ፍርሃታችን አንተ ብቻ እንድትሆንልን፣ ሰላምህን፣ ጥበቃህን፣ ከለላህን ለባሪያዎች እንድታበዛልን፣ ወደ አንተ ወደ ፍቅርህ፣ ወደ አንተ ወደ መታመንህ፣ ወደ አንተ ወደ ኃይልህ፣ ወደ አንተ ወደ ብርታትህ ዕለት ዕለት እንድንጠጋ ባሪያዎች እንድታግዘን አቤቱ ሆይ እንማልድሃለን። ጌታ እግዚአብሔር ሆይ ከአንተ በላይ ያደረግናቸውን ዛሬ ደግሞ በልካቸው በቦታቸው እንድናስቀምጥ አንተ ግን ልክ የለሹ ጌታ በዙፋንህና በመንበርህ እያየንህ እንድናመልክህ በእውነት እንጠይቅሃለን። ስለ ቸርነትህ ተመስገን፣ ስለ ምሕረትህም ያንተ ስም ብሩክ ይሁን። ሰምተህ የምትመልስ የኤልያስ አምላክ ከፍ ከፍ እናደርጋለን። በብዙ ረድኤት የከበብከን በልዩ ጥበቃ አውጥተህ የምታገባን አምላክ ቀኑን ከነ ፍላጎቱ ስለሞላሃልን ይህንን ጊዜ ስለባረክ በመካከላችንም ደግሞ ልትገኝ ማንነታችን እንቅፋት ሳይሆንህ ስምህን እንድንጠራ ለቃል እንድንገኝ ለክብርም እንድንዘምር ስለፈቀድክልን ጌታ ሆይ እናመሰግናለን። አቤቱ ሆይ በእኛ መመስገንን የወደድክ ጌታ፣ በእኛ መካከል መሆንን የወደድክ አምላክ ስምህ ቅዱስ ይሁን። ልባችንን አለት በሆነው ቃልህ አለት በሆነው ማንነት በማይናወጠው ባህሪ ላይ እንድታጸናው እንድትመሰርተው እንለምናለን። የሚዋዥቁ ቀኖች እንዳይዋዥቁን፣ የሚያንገዳግዱ ዘመኖች እንዳያንገዳግዱን ልባችን አንተን በማመን የጸና ይሁን። እንደ ነቢይት ሐና ልቤ ጽኑ ነው፣ ልቤ ጽኑ ነው እቀኛለሁ እንዳለች በጸና ልብ ለአንተ መቀኘት ይሆንልን። አቤቱ የዘላለም አምላክ ቅዱስ የዓለም ተስፋ ስላሰብከን እንኖርባት ዘንድ ይህችን ቀን ስለፈቀድክልን ያጨለምከውን የምታነጋ ያነጋኸውን የምታስመሽ አምላክ ነህና ይህንንም ደግሞ ቀኑን የምንፈጽምበትን ሰርኩን ስለሰጠህን ለአንተ ምስጋና ይሁን። ልባችንን በአንተ እንድታጸናለን፣ በቃል እንድትመክረን እንድትደግፈን እንደገናም እንድትሰራን በስምህ እንማልድሃለን። የዳርቻዎች ሁሉ አዛዥ የጌቶች ጌታ ለጉልላት ጫፉ
ለመሰረት መሰረቱ የሆንክ ጌታ እኛ ባሪያዎችህን በምታስጨርስበት ሩጫ ስላስጀመርከን ከፊት እንድንሆን ድምፅህን እንድንሰማ ከገበታ እንድንቆርስ የልጅነት ወግ ስለሰጠህን ታላቁ ስምህን እናመሰግናለን። ቅዱስ አባት ሆይ በደላችንን በብዙ ይቅር ስላልክ ድካማችንን በጸጋ ስላሰብክ በጠላቶቻችን ፊት ለፊት ራሳችንን በዘይት ስለቀባ ትግሉ ተገዳዳሪው ብዙ ቢሆን እንኳን ጌታ ሆይ የምትረዳን አንተ ከሺህ ሰራዊት ከእልፍ ጦርም ትበልጣለህና እናመሰግናለን። እንደ ቸርነት ልባችንን አለት በሆነው ቃል እንድትመሰርተው በጽናትህ እንድታጸናን አንተን መፍራት ብቻ እንድታሳድርብን ጠይቃለን። እግዚአብሔር ሆይ ስለሞላህልን፣ ስላሻገርከን፣ ስላጽናናህን፣ ስላበረታህን ትንፋሻችንን ስለቀጠልክ አምላክም አባትም ስለሆንከን በልብህም ለኛ የሚሆን ስፍራ ስላለ ጌታ ሆይ እናመሰግናለን። እግዚአብሔር ሆይ ካላየነው ካየኸው፣ ካልሰማነው ከሰማኸው በቸርነትህ ስላዳንከን አሁንም አንተ ስለምትረዳን ጌታ ሆይ ሰው ምን ያደርገናል? ስልጣን ያንተ ነው፣ ኃይል ያንተ ነው፣ ክብር ያንተ ነው፣ መንግስት ያንተ ነውና ከልባችን እናመሰግናለን። ይህ ሁሉ የፈጠርከው ዓለም የፈጠርከው የሰው ዘር እርስ በርሱ ተጨቃቅኖ እርስ በርሱ ተፈራርቶ ፍቅር በሚመስል የመጠባበቅ ኑሮ ነው የሚኖረው። የዘላለም አምላክ እግዚአብሔር ሆይ ሰውን ፈርተው በር ዘግተው የነበሩትን ደቀ መዛሙርት በሩን ብታንኳኳ ኖሮ ይደነግጡ ነበር፣ ይሸበሩም ነበር። አንተ ግን ሞትን አሸንፈ ከተነሳ በኋላ በዝግ ቤት ገብተህ ሰላም ለእናንተ ይሁን እንዳልካቸው ዛሬም በራቸውን ለዘጉ የከተማ መናኝ ለሆኑ ሁሉም ፈርተው ለተቀመጡ ሰላም ለእናንተ ይሁን እንድትላቸው በራቸውን እንዲከፍቱ በአንተ ስም እንዲወጡ ጌታ ይረዳኛል፣ ሰው ምን ያደርገኛል እንዲሉ አምላክ ሆይ በጸጋ አግዛቸው። አቤቱ ሆይ አንተን የሚያስደስት ምርጫ፣ አንተን የሚያስደስት ምኞት፣ አንተን የሚያስደስት ቃል፣ አንተን የሚያስደስት ኑሮ ለባሪያዎች አድለን። ስትወጣ እንዳንዘገይ ባልወጣህበትም እንዳንፈተን አቤቱ ሆይ ይርዳን። በዙፋንህ ስላለህ ወጥተን በሰላም እንገባለን፣ ተኝተን እንነቃለን። አቤቱ ሆይ ህልውናችን ነውና እናመሰግናለን። የዘላለም አምላክ ዘላለም ተፈሪ ቅዱስ እግዚአብሔር ሆይ ስምህን ምርኩዝ አድርገህ የሰጠህን በድካም ዓለም ላይ በፍቅር ቅላጼ ያበረታህን ጨለማችንን እየገሰጽ ብርሃንን ያወሽክልን እኔ ጋራ ኑሮ ብለህ እቅፍ ውስጥ ርስትና ቦታ ያዘጋጀህልን ጌታ ምስጋና ላንተ ይሁን። ሕይወታችንን በጸጋህ ቃል ግዛ፣ መንገዳችንን ከአንተው ጋር አቅና። ጌታ ሆይ ዘመናችንን ለብዙ ነገር አባክነነዋል። ለገንዘብ ፍቅር፣ ለሰው ፍቅር፣ ለሽንገላም ፍቅር፣ ለዚህ ዓለም ዝና ፍቅር፣ ለማይጠቅምህ ለሚበላሸው ጥለነው ለምንሄደው ለዚህ ዓለም ነገር ብዙ ዘመናችንን አባክነነዋል። ከዚህ በኋላ ለአንተ ዘመናችን፣ ዕድሜያችን፣ ወራታችን ደግሞ ለክብር እንዲንጠፈጠፍ አቤቱ ሆይ እንለምንሃለን። በደላችንን ይቅር እንድትል በጸጋህም እንድትቀበል ከአደባባዮች ድምፅህን እንድታሰማን ሀገሩን፣ ሕዝቡን፣ መንግስቱን ሁሉ እንድትቆጣጠር አቤቱ ጌታ ሆይ እንማልድሃለን። በአማኑኤል ስምህ በፈሰሰው ደምህ በተወጋው ጎንህ በተመታው ራስህ በተገረፈው ቁስልህ በተቸነከረው እጅና እግሮችህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት አምላክ የጊዜ ባለቤት እግዚአብሔር መጀመሪያን ያስጀመርክ መጀመሪያን የሰጠኸው አንተ ግን መጀመሪያ ሳትባል መጀመሪያ ሳይኖርብህ መጀመሪያ የተባልክ አልፋ ለሁሉም ዳርቻ ገደብ የሰጠኸው መጨረሻን የምትከፍለው የመጨረሻው የተባልክ አንተ ግን መጨረሻ ሳይኖርህ
መጨረሻ የተባልከው የእኛ ጌታ እናመሰግናለን። መጀመሪያና መጨረሻ በክፍ ውስጥ ነውና ለሁሉም ጅማሬ ለሁሉም ፍጻሜ አንተ ነህና እናመሰግናለን። ታሪክ ሁሉ ዘመናትም ሁሉ አንድ ቀን በፊት የኑሯቸውን ገለጻ ያቀርባሉና ተጠያቂነታቸውን ይወጣሉና የዘመናት አምላክ እግዚአብሔር ክብር ምስጋና ላንተ ይሁን። ሁሉንም ትይዝ ጌታ እንደ ቸርነት እንደ ምሕረት ታላቅነት ደግሞ በመጀመሪያው ምጽአት እንዳዳንከን በሁለተኛው ምጽአት ልትሰበስበን ስለምትመጣ ስለ መምጣት ስለ ዓለም መጨረሻ እንድንጠበቅ እንድንጠነቀቅ እንዳንደነግጥ ደግሞ ለባሪያዎች እንድታስተምረን እንድትመክረን አቤቱ ሆይ እንማልድሃለን። በቸርነት ስለረዳህን በምሕረትህም ስላቆምከን በይቅርታ ስለተቀበልከን ከጥሩ ውሃ ስላጠጣህን ከለምለም መስክም ስላሳረፍከን አቤቱ ሆይ ከገጽህ በስተ ደግሞ ስላጠገብከን እናመሰግናለን። የብርሃናት አምላክ እግዚአብሔር የመጽናናትና የደስታ ምንጭ እግዚአብሔር የበጎ ነገር ሁሉ መገኛ የመልካም ነገር ሁሉ መፍለቂያ እግዚአብሔር ዓይኖቻችን አንተን እንዲያዩ ጆሮቻችን አንተን እንዲሰሙ ደግሞ ስለፈቀድክላቸው በቤት መቀመጥ ከክፋትና ከጥፋት መከለል ስለሆነልን አቤቱ በደሴት ስለሰወርከን እናመሰግናለን። ከኖርንባቸው ዓመታት ይልቅ በቤት ያሳለፍነው አንድ ሰዓት ዋጋ አለውና ለሕይወትም ትርጉም አለውና አምላክ ሆይ በቤት ኑሮ ማለፍ ይሆንልን። እግሮቻችን ወደ አንተ ቤት እንዲፈጥኑ፣ ዓይኖቻችን አንተው ላይ ተተክለው እንዲቀሩ፣ ጆሮቻችን አንተን እንደሰሙ እንዲቀሩ፣ አፋችንም ያንተ ምስጋና ብቻ እንዲሞላ፣ የሰራ አካላችን ራእይ መንገዳችን ሁሉ አንተን የሚያከብር እንዲሆን በስምህ እንለምንሃለን። አቤቱ ቅዱስ አባት ሆይ ለእውነት ስፍራ በሌላት እውነት በምትገፋበት በዚች ከንቱና ጥቅመኛ ዓለም ውስጥ ባሪያዎችህን እውነተኛ አድርገን ያንተን መንገድ ያንተን የፍቅርህን ጎዳና እንድንመርጥ እባክህ እርዳን። ልባችንን ጠብቅልን። በዚህ አገልግሎት አንተ የምትታይበት አንተ የምትከብርበት በምንናገረውም ቃል ደግሞ ሰማያዊ ጸዳል የሚያበራበት ሞገስ ለሕዝብ የሚፈስበት መጽናናት ከላይ የሚመጣበት ለሕዝብ ከቢድ የሆነው ሁሉ የሚቀልበት እንዲሆን አቤቱ ሆይ በጽኑ እንጠይቅሃለን። እግዚአብሔር ሆይ ሕይወትን የምትሰጥ የሕይወት አምላክ ዓመቱን እንደ ዕለት አድርገህ ሳትሳሳ ስለሰጠህን በልዕልና ያለው ጊዜ የማያደክምህ ወቅት የማያከስር ጌታ በእውነት ስምህ ብሩክ ይሁን። ቅዱስ የዘላለም አምባ አንተን እናከብርሃለን። በልዕልና ነዋሪው የታፈርከውን የተከበርከውን ስምህ እግዚአብሔር የተባለውን አንተን በእውነት እናመልክሃለን። መገዛት ላንተ ይሁን፣ ስግደት ላንተ ይሁን፣ አምልኮ ላንተ ይሁን። የነጠረ ቅኔ የከበረ ምስጋና ላንተ ይሁን። ምን እንከፍልሃለን? ምንሳለንና ስጡኝ ብለህ ብትጠይቀን ምን እንሰጥሃለን? ጌታ ሆይ ተመስገን። አንተ የፍቅር መምህር ስለሆንክ በርኅራኄ ስለምታየን እኛ ደግሞ ስለ አንተ ለመመስከር ፍቅር ደግሞ ግድ ስለሚለን እናመሰግናለን። አንተ እግዚአብሔር ስለሆንክ መንግስት ያንተ፣ ኃይልም ያንተ፣ ክብርም ያንተ፣ ምስጋናም ያንተ ስለሆነ በነፍሳችን ውስጥ የምትላወስ ንጹሕ ፍቅር ስለሆንክ እናመሰግናለን። እግዚአብሔር ሆይ የተጨበጥ ሀብታችን፣ የተገኘ መክሊታችን፣ የምትኖር ወዳጃችን አንተ ስለሆንክ ከስፍራ መታጣት፣ ከፍቅርህም መፈናቀል፣ ከችሮታህም ስስት የለብህምና እናመሰግናለን። እንድታግዘን ያየናቸው ነገሮች ሲሰወሩ ያላየን አንተ እንድትገለጥባቸው አቤቱ ሆይ እንማልድሃለን። ስለ ሁሉም
ነገር ያንተ ስም ብሩክ ይሁን። ልባችንን እንድትደግፍ፣ ቤታችንን እንድትሰራ፣ ዘመናችን እንድትቀድስ፣ ቀሪ ዘመናችን ደግሞ ለክብርህና ለማንነትህ ለስራህና ለዓላማ እንድታውልልን ጠይቃለን። የዘመናት ቅዱስ፣ የዓመታት ኃይለኛ፣ የወራቶችን ብርቱ፣ ዘላለማዊ እንጂ ዘመናዊ ያልሆንክ፣ ጥበብ የማያረጅ ጉልበት የማይደክም፣ ከችሎታ የማትቀንስ ከሀብትህም የማትነጠፍ አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ የከፈትከውን ማንም ስለማይዘጋው፣ አንተ የዘጋውን ማንም ቸር ስለማይከፍተው ስልጣን ያንተ ነውና እናመሰግንሃለን። ጌታ ሆይ ዕለት ለማይገባን ዓመት ስለሰጠህን፣ ሰዓት ለማይገባን ዘመናትን ስለቸርከን፣ የለመንህን ያህል ሳይሆን አትርፈህ ስላፈሰስክልን ስምህን እናመሰግናለን። ጌታ ሆይ ከዚህ እንደርሳለን ብለን አላሰብንም ነበር። አንተ ግን ቸር ነህና ሊያሳልፈን የመጣውን እያሳለፍክ፣ ያደከመንን እያደከምክ፣ የበረታብንን የእግር መጫሚያ እያደረግ ጌታ ሆይ አንተ ጠላትን ጥለህ አሸንፈ ረግጠህ ድል እግዚአብሔር ነው ብላችሁ ዘምሩ ብለህ ድልን ስጦታ አድርገህ ስለሰጠህን እናመሰግናለን። በብርታታችን፣ በመልካምነታችን፣ በቅንነታችን፣ በአርቆ አስተዋይነታችን ከምድር ይልቅ ሰማይን በመምረጣችን ከሰው ከምድራዊ ነገር ይልቅ እግዚአብሔር ይሻላል በማለታችን ሳይሆን አንተ ስለመረጥክልን ነገር ይሻላችኋል፣ ይበጃችኋል፣ ወደ እቅፌ ግቡ፣ ወደ እኔ ተሸሸጉ፣ ዘመንን የዘመኑ እንቅፋትን በእኔ ውስጥ አምልጦ ብለህ ወደ ራስህ ስለሸሸከን እናመሰግናለን። ጥበብ ባይኖረን ጥበባችን አንተ ነህ። ቅድስና ባይኖረንም ቅድስናችን አንተ ነህ። ጽድቅ ባይኖረንም ጽድቃችን አንተ ነህ። ስለ ሁላችን ኃጢአት እንደ ብራና በመስቀል ላይ ተወጠረ። የማይሆኑትን ሁሉ ሆነ፣ የማይገባህን ስድብ ተቀበለ። እኛን ከቅዱሳን ጋር ባለ ሀገር ባለ ርስትም ስላደረግከን በእውነት እናመሰግናለን። አንተ ጌታ ሆይ ከከተማ ወጥተህ ተጥለህ እኛን ወደ ርስተ መንግሥተ ሰማያት ስለመለስከን፣ አንተ መስዋዕት ሆነህ የእኛን ዋጋ ስለከፈልክልን፣ በነፃ ስለተለቀቀን እናመሰግናለን። አሁንም ከራሳችን ማንነት፣ ከገዛ ምኞታችን፣ ካለማወቃችንም ሁሉ፣ ከዘመኑ ከክፋቱ፣ ከማናውቀውም ነገር ሁሉ በስምህ እንድትቤዠን እንለምንሃለን። መኖራችንን ለአንተ ክብር አድርገው። በአማኑኤል ስምህ፣ በተወጋው ጎን፣ በፈሰሰው ደም፣ በተመታው ራስ፣ በእንተ ማርያም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሆይ የቀደመው ትውልድ የሚከተለውም ሆሳዕና በአርያም ክብር መንገስ ይገባል እያለ ያመሰግናል። የሁሉ አምላክ ጌታችን ሆይ በመታረድህ ሕይወትን በትንሣኤ ጽድቅን አግኝተናል። በአንተ ከብረን ከሞት የተነሳ አምላክ አለ ብለን እንጓደዳለን፣ እንደሰታለን። ትንሣኤንም የምናከብር እኛ ብቻ ነን። ኃያል ጌታ እንደ ሞትህ ስላልቀረ በፈቃድ ሞተ፣ በኃይልህ ስለተነሳ እንዲገሉ የፈቀድክላቸው እንዳትነሳ ግን መከልከል አይችሉምና በራስህ ስልጣንና ፈቃድ የተነሳ ጌታችን ሆይ ትምክህታችን ስለሆንክ እናመሰግናለን። አለት ልባችንን ሰንጥቀ ፍቅርህን ያረካህን፣ ሞታችንን በሕይወት ለውጠ የዛሬ ሰው ያልከን በስምህም ጠርተ በአደባባይ ያደመጥከን፣ አባ አባት ብለን የምንጠራበትን የልጅነትን መንፈስ ሰጠ መገስገሻ መድረሻ የሆንከን አምላካችን በእውነት ምስጋና ላንተ ይሁን። ሆምጣጤ ስናቀርብልህ የሕይወት ውሃ የሰጠህን፣ ስንገፍ የጽድቅን ሸማ ያለበስከን፣ ስንገፋ አብዝተህ የቀረብከን፣ ስንቸነክርህ ወደ ሕይወት የመለስከን አንተ ነህ። በደላችንንና ፍቅርህን የማያስበውን ማንነታችንን ይቅር በለው። ጌታ ሆይ በማስተዋል እንቀርብ ዘንድ፣ በፍቅር የምንዘምርልህ ዘንድ፣ በመነቃት የምናገለግልህ ዘንድ
ጸጋህን አብዛልን። ቅዱስ አባት ሆይ ንጹሕ ነኝ የምንልበት አንዳች ነገር የለንም። ንጽህናችን፣ ቅድስናችን፣ ቤዛችን፣ ጽድቃችን አንተ ነህ። ነቢዩ ከአንተ በቀር በጎነት የለኝም ብሏል። በእውነት እናመሰግንሃለን። የሁሉ ጌታ እግዚአብሔር አንተ ከሞት ተነስተሃል። እኛም ከሞትንበት ነገር ትንሣኤ እንድትሰጠን አቤቱ እንለምንሃለን። ለሕሊናችን መቀስቀስ፣ ለሥጋችን መንቃት፣ ለመንፈሳችን መዳን ይሁን። ጥበብን ከሰማይ ማስተዋልንም ከአርያም ላክልን። በመንፈስህም ጉልበት ያዘዝከንን ለማድረግ ጸጋህን ላክልን። ወሰነ ሰፊ የሆንክ ልብህ ፍጥረትን ሁሉ የሚቀበል እጅግም ሩኅሩህ የሆንክ አምላካችን አንተ ከሀሳባችን መዋዠቅ በላይ፣ አንተ ከተራራችን ከሸለቋችን በላይ፣ አንተ ከገጠመን ከሚያስፈራንም ነገር በላይ፣ አንተ ከቀረበንም ከራቀንም ነገር በላይ፣ አንተ ከሕልማችን ከሆናችንም በላይ፣ አንተ ከጅምራችን ከውጥናችንም በላይ፣ አንተ ከልደታችን ከሞታችንም በላይ፣ አንተ ከሹመታችን ከሽረታችን በላይ፣ አንተ ከማግኘታችን ከማጣታችንም በላይ ነህና በእውነት እናመሰግንሃለን። ደመና ባጠላበት በዚህ ዓለም ጭጋጉ አላሳይ በሚልበት በዚህ ዘመን ቀትሩ እየጨለመ የሰው ዘር በሚደነግጥበት የፍጥረት ጉዞ በማንኛውም ደቂቃ ሊገታ በሚችልበት በማስጠንቀቂያ ውስጥ በሆንበት በዛሬው አስጨናቂ ዘመን ጌታችን ሆይ ንጉሳችን ስለሆንክ፣ መጠጊያችን አምባችን ስለሆንክ እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ ሐዘን ያረገዙ ልቦች ብዙ ናቸው። ቀጣዩ ቀን አልታይ ያላቸው ባፋቸው አንዴ ምሬትን አለመኖርን፣ አንድ ጊዜ ደግሞ የልመና መፈጸም የጸሎቴ መስመር ሆኖ የተመቻቸ የተደላደለ ኑሮ ማብቃትንና ነገ መድረስን በሚከጅል ማንነት የሚኖረውን የዛሬውን ትውልድ በዓይነ ምሕረት እንድትመለከተው አቤቱ ሆይ እንጠይቅሃለን። እግዚአብሔር ሆይ እንደዚሁ ለሚባክነው፣ እንደዚሁ ለሚያልቀው፣ እንደዚሁ ለሚገባደደው ሳንሰራ ለሚመሸው ዕድሜያችን እባክህ ዘንለት። በማይመለሱ ቀኖች ብናልፍም ጌታ ሆይ የቀን መክሊታችንን እንደ ቀላል እያባከነው ነው ያለ ነው። የሰጠህንን ጤና፣ የሰጠህንን በረከት፣ የሰጠህንን መንፈሳዊ ገበታ አልተንከባከብ ነው። ያልሰጠህንን እየተሸከምን እንንገዳገዳለን። አቤቱ ዛሬ ግን መልካሙን የሚያስመርጠውን ብሩኩን መንፈስህን ወደ እኛ ላክልን። በምኞታችን ላይ ተመኝበት፣ በሀሳባችን ላይ አስብበት፣ በፈቃዳችን ላይ ንገስበት። ቅዱስ የዓለም ተስፋ አቤቱ ምሕረት ብዙ የሆነ የሰው ልጆችን በብዙ ይቅርታ የምትመራ መንገዳቸውን የምታቀና ነገን የምታይላቸው ተስፋንም የምታበስርላቸው አንተ ነህና እናመሰግንሃለን። ሰው በራሱ በደከመው ጊዜ ልቡም በራሱ ተስፋ በቆረጠ ጊዜ አንተ ግን ለልቡ ልብ ሆነ፣ ለቃሉም ቃል ሆነ፣ በልቡ ተስፋን በአንደበቱም ደግሞ የድል ዜማንም የምትሰጥ አንተ ስለሆንክ እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ ብዙ ዘመን ከአንተ ርቀን ነበር፣ ብዙ ዘመንም በደጃፍ እናልፍ ነበር። ወደ ቤትህ ለመግባት ለአንተ ለመስገድ፣ ለአንተ ለመዘመር፣ ለአንተ ለመቀደስ እምቢተኞች ነበረን። ዛሬ ግን ጌታ ሆይ ተመስገን ካላለ የልባችን ሸለቆ አይሞላም። ዛሬ ግን ጌታ ሆይ እንደኛ የሚያምኑትን ክርስቲያን ካላየን ሌጣነት ይሰማናል። የተወደድክ አምላክ እግዚአብሔር ሆይ ትላንትና የሚያምረንንና ዛሬ የሚያምረንን ስለለያየኸው ከጨለማ ውስጥም አውጥተህ የብርሃን ናፍቆትም ውስጥም ስለጨመርከን በእውነት እናመሰግናለን። ጠላታችን ራሳችንን ሊቀጠቅጥ፣ ደማችንን ሊያፈስ፣ ስጋችንን ሊያቃጥል፣ ነፍሳችንን የዘላለም ጥፋት ውስጥ ሊከታት ብዙ ዘመን ደከመ። አንተ ግን ጌታ ሆይ ጠላትን በምኞት ብቻ አስቀርተህ ልጆችህን ስላዳንክ ምስጋና በማደሪያ ላንተ ይሁን። ቅዱስ አባት ሆይ አቤቱ ይቅር በለን፣ ከጠላነውም ከወደድነውም ኃጢአት በቸርነት አድነን። በቀራንዮ አደባባይ የፈሰሰው ንጹሕ ደም
ለስርየታችን ኃይል፣ ለችግራችን መፍትሄ የሚሆን ኃይል፣ እንቆቅልሽን የሚፈታ ኃይል፣ ጥያቄን የሚመልስ ኃይል መሆኑን እናምን ዘንድ ጸጋህን አብዛለን። የተወደድክ አምላክ እግዚአብሔር ሆይ ምድሪቱን ይቅር እንድትላት የጉብኝቷም ጊዜ እንዲደርስ እኛም ባሪያዎች ለምድር መፍትሄ ሆነን እንድንቆም የተጨነቁትን ያዘኑትን የእኛ ሀብታችን በሆንከው በአንተ እንድናረጋጋ ጸጋውን አብዛለን። በግንባራችን ላይ መጽናናትን ጻፍበት፣ በአንደበታችን የመጽናናትን ቃል አፍስስበት። እጆቻችን ሲዳስሱ የሚፈውሱ እግሮቻችን በደረሱበት የደረቀውን የሚያለመልሙ እንዲሆኑ ባርከ ለበረከት አድርገን። ጌታ ሆይ የምድር ዘመናችንን ከአንተ ጋር በሰላም እንድታስፈጽመን ሩጫችንን ከሰማያዊ ወደብ እንጂ ከመታከት ወደብ ላይ፣ ከመድከም ወደብ ላይ፣ ከኃጢአት ወደብ ላይ እንዳንጥል አደራችንን እዚሁ እንዳናስቀረው ጸጋህን አብዛልን። በአማኑኤል ስምህ በተወጋው ጎንህ፣ በተመታው ራስህ፣ በፈሰሰው ደምህ፣ በተቸነከረው እጅና እግሮች አንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ ልዑል እግዚአብሔር ሆይ አንተ የትንሣኤ አምላክ ነህ። አንተ የወደቁትን የምታነሳ ነህ። አንተ ሙታነ ሕሊናን በቃልህ ሙታነ ሥጋን ደግሞ በትንሣኤ ዘጉባኤ የምታነሳ አንተ ለሞተው ነገር ሁሉ ሕይወት የምትሰጥ የሕይወት መገኛ ሕይወትን ያልተቀበልክ ሕይወትን ግን የምትቸር ብቸኛው የሕይወት ሰጪ ብቸኛው የሕይወት ተንከባካቢ አንተ ነህና እናመሰግንሃለን። አምላካችን እግዚአብሔር ሆይ በበረሃ ገበታን ያነጠፍክልን፣ በምድረ በዳ ጥላ ይዘረጋህልን፣ መብልና መጠጥ የሆንከን ምንም በማይገኝበት ስፍራ ሁሉን ያቀረብክልን እግዚአብሔር በእውነት እንዳንተ አይነት ጌታ፣ እንዳንተ አይነትም ሰራተኛ፣ እንዳንተ አይነት ሰሪ፣ እንዳንተ አይነትም አስገኝ የለምና እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ በልባችን በደጃፋችንም ያለኸው አንተ ነህ። በቤታችንም በቅጥራችንም ያለኸው አንተ ነህ። ለልባችን ሰላም ለቅጥራችን ደግሞ መከበርን የምትሰጥ አንተ ነህ። በእውነት ጌታ ሆይ እናመሰግንሃለን። ሕይወታችንን እንደዚህ አድርገህ ስላከበርከው፣ ሟቹ ሥጋችንን ደግሞ ዛሬ በተስፋ ስላሳደርከው፣ ወደ መቃብር እየወረደም በተስፋ ስለሚያድር ሲነጋ በትንሣኤ ሲነጋ በዕለተ ምጽአት ሲነጋ እንደገና ስለምታነሳው እናመሰግናለን። እግዚአብሔር ሆይ በሞት እንኳን የምናምን ከሞት ባሻገርም ተስፋ የምናደርግ በሌለንበት ዘመንም የምትኖረው በሌለንበትም ዘመን ቃልን የምታከብረው አንተ ነህ። ስለዚህም አምልኮና ውዳሴ ለአንተ ይሁን። አቤቱ አምላካችን ሆይ በዚህ ዓለም ላይ ያለን የእንግድነት ዘመናችንን በሰላም እንድታስፈጽመን በአጭሩ ዘመን የዘላለም ስህተት ከመፈጸም እንድትጠብቀን ፈቃድህን ከፈቃዳችን ውድህን ከውዳችን ሐሳብህንም ከሐሳባችን መንገድህም ደግሞ ከመንገዳችን የቀደመ እንዲሆንልን አቤቱ ሆይ እንማጸናሃለን። በልባችን ሰላም በዙሪያችን ደግሞ የእሳት ቅጥር እንድትሆን እንማልድሃለን። ከምናየውና ከማናየው ከምንሰማውና ከማንሰማው የጠላት ምክር የጠላት አሽከላ ሁሉ እንድታድነን አቤቱ እንማጸናሃለን። ልቦናችንን ግዛ፣ ሐሳባችንን ሁሉ ተቆጣጠር። ለመምጣትህ ቀን ዝግጁ አድርገን የተጨነቁ ወገኖቻችንን በመከራ ማዕበል ውስጥ የሚያልፉትን አቤቱ ሆይ ሰላማዊ ከሆነው ወደብ ላይ እንድታደርሳቸው በጸጥታም እንድትባርካቸው እንጠይቃለን። ሀገራችንን ኢትዮጵያን ሕዝቧንም በመልካም እንድታስብ እግዚአብሔር ሆይ የመከራ የሐዘን የለቅሶ ዳርቻ እንድታደርግላት እንለምንሃለን።
እግዚአብሔር ሆይ አንተ የመኖር ምስጢራችን ነህ። አንተ የመቆም ኃይላችን ነህ። አንተ የመናገር ጥበባችን ነህ። አንተ የማለም ዓይናችን ነህ። በተቀደሰው ማደሪያ በከበረው ስፍራ በማይደፈረው መንበር ሁልጊዜ ባሪያዎችህን በዓይነ ምሕረትህ ስለምታየን እናመሰግናለን።